Happy birthday to you. Happy birthday to you. Sirachin inkwat ko na kile ni machi. Thank you. Ani no salam na. Zari ngiri fara ga ngiri si lemsale ፍልፍሉ እንኳን አደረሰ ቢለ መጥቶ አው ምን መንሱር ይገን እንኳን ለዚህ ቀን አደረሰከ እንኳን ተወለድክልን እግዚአብሔር ከዚህ በላይ እድሜ ጨምርልን እድሜና ጤና ይስጥልን ከበቦ በዳይ አይ መንሱር ይገን ከመኛ እድሜ እንዳለው ጽፍ ነው ዳላ ቢመለሰው ያው ወደፊት ነው የሃይሌ ካሴና የደማ ካሴ ያረጋል ማለት አው የሃይሌ ካሴና የደማ ካሴ ነው ልዩነታችን ይላል በዲ ምኑ ክበቦ